ሰላም ጤና ይስጥልኝ እንደምናላችሁ የሰባተኛ ክፍል ሶሻል ስተዲ ዩኒት 6 ስቴት ኤንድ ፒፕልስ ኦፍ አንሸንት ኤንድ ሜዲቫል ኢትዮጵያ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱ ሁለተኛ ክፍል እናያለን። ከዚህ ቀደም እንግዲህ በፓርት 1 የምታስታውሱ ከሆነ 6.1 which is about አክሱም ላሊበላ ኤንድ ጎንደር በሚል ቶፒክ ጀምረ ነው ነበረ። በጣም ሰፊ ስለነበረ ስለ አክሱማይት ስቴት ወይም ስለ አክሱማይት ኪንግደም ብቻ ነበር ለማየት የቻልነው ማለት ነው። and now today we'll discuss about ላሊበላ ኤንድ ጎንደር። በዛሬው ዕለት ደግሞ ስለ ላሊበላ እና ጎንደር የምንመማር ይሆናል ማለት ነው። እንደተለመደው እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ ነባር ከሆናችሁ ደግሞ ላይክ ማድረጋችሁ እንዳትረሱ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። So guys, our today's topic will be the Zagwe dynasty and the Gondarian period ነው የሚሆነው፣ ሁለቱ ነው። ከዚህ ቀደም እንግዲህ ለማስታወስ ያክል ስለ አክሱማይት ስቴት ወይም ስለ አክሱማይት ኪንግደም ወይም ስለ አክሱማይት ኤምፓየር ለማውራት ችለን ነበር ማለት ነው። ኤምፓየር ስቴት ኤንድ ኪንግደም ልዩነቱንም ማየት ችለናል። ሶ ከአክሱም በፊት የነበሩ ፕሪ አክሱማይት ስቴት የሚባሉ ነበሩ፣ ፑንትና ዳማት ማለት ነው። ሌሎችም ነበሩ እነ ሮሃ፣ ኮሊዮ ምናምን የሚባሉ ብዙ ሀውልቲ something like that እንደዛ የሚባሉ ሌሎች ስቴቶችም እንደነበሩ አይተናል። በዋናነት እንግዲህ አክሱም ይዞት የነበረው ቦታ በስተ ሰሜን ኤርትራን፣ በስተ ምስራቅ ደግሞ ሳውዲ አረቢያን አጋማሽ ማለት በስተ ምዕራብ ሳውዲ አረቢያ ወይም የደቡብን ሳውዲ አረቢያ ያ ማለት የመንን አካባቢ ቀይ ባህርን የያዘ እንደነበረ፣ በስተ ደቡብ ደግሞ እስከ ሸዋ ድረስ እንዲሁም በስተ ምዕራብ ደግሞ ናይል ሪቨርን ወይም ናይል ቫሊን አካቶ የያዘ እንደነበረ ለማየት ችለን ነበር ማለት ነው። ከዛ በተጨማሪ ደግሞ ኢኮኖሚክ አክቲቪቲውን ስናይ አግሪካልቸር ቀዳሚውን ቦታ ይዛል። ከዛ በተጨማሪ ኢንተርናል ኤንድ ኢንተርናሽናል ኦኬ ወይም ሎካል ኤንድ ኢንተርናሽናል ትሬድን ይጠቀም ነበረ። በዚህ በሚያገኘው ገቢ ደግሞ ሚሊታሪ ፓወርን በከፍተኛ ሁኔታ የማሳደግ እድል ገጥሞት እንደነበረ ስለ አክሱም አውርተናል ማለት ነው። ሌላ ኮይኖችም እንደነበሩት ከወርቅ፣ ከሲልቨር፣ ከነሐስ የተሰሩ የተለያዩ መገበያ ገንዘቦችም እንደነበሩ አይተናል። ዲክላይኑን ስናይ ደግሞ ኢንተርናል ኤንድ ኤክስተርናል ፋክተሮች እንዳሉ፣ ኤክስተርናል ፋክተር ለምሳሌ the rise of Islam in Arabic ወይም በአረብ እስልምና መነሳቱ፣ ኢንተርናል ደግሞ የሬድ ሲ ትሬድ በአረቦች ቁጥጥር ውስጥ በመውደቁ እና የኢኮኖሚክ ዊክነስ ስለገጠመው ውስጥ ላይ የሚከሰቱ ሪብሌን ወይም አመጻዎችን መቆጣጠር ባለመቻሉ ለመውደቅ ችሏል ማለት ነው አክሱም። And now today we'll discuss about the Zagwe dynasty as well as the Gondar period. ኦኬ ጋይስ እንግዲህ ስለ ዛጉዌ ዳይናስቲ ስናወራ ሲምፕሊ ስለ ላሊበላ እያወራን ነው ማለት ነው። ኦኬ ዛጉዌ ዳይናስቲ ማለት ከአክሱም ቀጥሎ የተመሰረተው ስርወ መንግስት ነው ማለት ነው፣ ወይም ሰለሞናዊ ዳይናስቲ ነው ማለት ነው በኢትዮጵያ ምድር። So who was the founder of the Zagwe dynasty? የዛጉዌ ዳይናስቲ መስራች ማን ነበር? The Zagwe dynasty took its political power in the northern Ethiopia after the downfall of Axum. እንግዲህ እንደነገርኳችሁ ዛጉዌ ዳይናስቲ ማለት የአክሱምን መውደቅ ተከትሎ የመጣ ሌላኛ ኢትዮጵያ ውስጥ የሚገኝ ወይም በሰሜናዊ ኢትዮጵያ ክፍል የሚገኝ ሌላ ዳይናስቲ ነው ማለት ነው። The dynasty was founded by the Cushitic speaking Agaw people. እንግዲህ ይህ ዳይናስቲ የተመሰረተው ኩሽቲክ ስፒኪንግ አገው ፒፕል ነው። እዚህ ጋር ኩሽቲክ ስፒኪንግ አገው ፒፕል ስንል ኩሽቲክ ስፒኪንግ አገው ፒፕል ስንል ሰሜን ላይ አክሱማይት ላይ የነበረው ሞቶ ዘ ታይም ግዕዝ ነበረ፣ ወይም ኢቭን ትግረኛ ቢሆንም አማርኛ ቢሆንም ከሴሜቲክ ውስጥ ነው የሚመደበው። በት አገውኛ ከኩሽቲክ ስፒኪንግ ፒፕል ይመደባልና አገዎች ነበሩ ይህን ዳይናስቲ መሰረቱት ማለት ነው። The Zagwe dynasty was formed around 1150 AD. መቼ ነው የተመሰረተው? በ1150 አካባቢ ማለት ነው። The founder was said to be መረራ ተብሎ ይጠራል፣ ወይም መራ ተክለ ሃይማኖት ተብሎ ይጠራል ማለት ነው። የማን የዛጉዌ ዳይናስቲ መስራች? It was merged in the district of the Bugna Ilasta. More exactly at the place is called Adava. It is last political center. Okay? ስለዚህ የት ላይ ነው የተመሰረተ ነው? ቦግና ላስታ ላሊበላ የምንለው ማለት ነው፣ ወይም ስፔሲፊክ ቦታውም አዳፋ ተብሎ የሚጠራው ቦታ ላይ ነው። መስራቹ መረራ ወይም መራ ተክለ ሃይማኖት ተብሎ ይጠራል። የተመሰረተውም በ1150 ዓመተ ምህረት ነው ማለት ነው። ኒራ አዳፋ ኤግዚስትድ ሮሃ፣ ሌላ አዳፋ አጠገብ ሮሃ የሚባል ሌላ ቦታ ነበረ። ሌተር ሪኔምድ ላሊበላ አፍተር ላሊበላ ዋን ኦፍ ኢትስ ግሬተስት ኪንግ። ሮሃ የሚባለው በኋላም ወደ ማን ስሙ ተቀየረ? ወደ ላሊበላ የተባለ ትልቅ ንጉስ ከነገሰ በኋላ
የሱን ስም ተከትሎ የመጣ ስም ነው ማለት ነው ላሊበላ የሚለው ቦታ። ሌላኛው ፖይንት ቴሪቶሪያል ሊሚትስ ኦፍ ዘ ዛጉዌ ነው። የዛጉዌ ቴሪቶሪያል ሊሚት ወይም ገደብ ወይም ድንበር ከየት እስከ የት ድረስ ነው? In the north, it includes most of the highlands province of the Axumite kingdom. Okay, በስተሰሜን በኩል እንግዲህ የአክሱማይት ኪንግደምን ያጠቃልላል። In the south, their power was extended at least as far south as northern ሸዋ። ኦኬ እስከ ሰሜን ሸዋ ድረስ ያጠቃልል ነበር በስተደቡብ በኩል። In the west, their present reaches up to Lake ጣና። በስተምዕራብ በኩል ደግሞ እስከ ጣና ሐይቅ ድረስ። but in the east it limits with now clearly unknown። በምስራቅ በኩል ግን እስከ የት እንደሆነ አይታወቅም ማለት ነው። ሶ በሰሜን አክሱም አለ እስከ አክሱም ድረስ፣ በስተደቡብ እስከ ሰሜን ሸዋ፣ በስተምዕራብ ደግሞ እስከ ጣና ሐይቅ እንዲሁም በስተምስራቅ ገደቡ አይታወቅም ማለት ነው የዛጉዌ ዳይናሲቲ ቴሪቶሪያል ሊሚት። ሌላው ኢኮኖሚ ነው። ኢኮኖሚ The economy of the Zagwe dynasty was based on agriculture። እንግዲህ ከዚህ ቀደም እንደነገርኳችሁ የጥንት ስልጣኔዎች መሰረታቸው አግሪካልቸር ነው። ከዚህ ቀደም ሌሎች ኢንተርናሽናል ወይም ዓለም አቀፋዊ ስልጣኔዎችን ስናይ ለምሳሌ እንደነ ቻይና፣ ኢንዲያ፣ እነ ሜሶፖታሚያ ምናምን የመሳሰሉ ስልጣኔዎችን ስናይ ቫሊ ላይ ወይም ሸለቆ ወይም ውሃ ዳር ላይ ነው ስልጣኔያቸውን የሚጀምሩት። ለምን ካል because agriculture የኢኮኖሚ መሰረታቸው ስለሆነ ማለት ነው። The peasantry formed the majority of the population። እንግዲህ አብዛኛው ጭሰኛ ወይም ገበሬ ነው። Traders brought additional income። አሁን ብዙ ጊዜ እንዳያችሁት ከአግሪካልቸር ቀጥሎ ሁለተኛ ደረጃ ላይ የምናገኘው ኢኮኖሚክ አክቲቪቲ ትሬድ ነው። Beside cultural contact, there were also a trade relation with Egypt and other countries። ስለዚህ ምን ማለት ነው? ምንም ከሌሎች ኮንታክቶች ቢኖሩም ከግብጽና ከሌሎች ሀገሮች ጋር በዋናነት ትሬድ ሪሌሽንሺፕ ነበራቸው ወይም ከፍተኛ የሚባል የንግድ ልውውጥ እንደነበራቸው ያስረዳናል። Both sea and land routes were important. Trade by sea was conducted largely through Zaila, Somali coast, which gradually became the main ports of the kingdom። እንግዲህ በአክሱማይት ስልጣኔ ጊዜ የምታስታውሱ ሆነ አዶሊስ ነበር ወደባችን ማለት ነው። በዛጉዌ ስርወ መንግስት ጊዜ ግን ወደ ዛይላ ተቀየረ ማለት ነው። ሶማሌ ካስት አካባቢ ላይ የሚገኝ ዛይላ የሚባል ሌላ ወደብ ነበር። The Dahlak Island on the Red Sea was also served as another outlet። ሌላው ሁለተኛው ደግሞ ዳህላክ ነው። ስለዚህ ዛይላ እና ዳህላክ የሚባሉ ሁለት ትሬድ ሩቶች ነበሩ ወይም ወደቦች ነበሩን ማለት ነው during the Zagwe dynasty። The main important export items were slave, ivory, rare spice, okay? ባሪያ፣ የዞን ጥርስ፣ የተለያዩ ቅመማ ቅመሞች እንደዚህ እንግዲህ ኤክስፖርት የሚደረጉ አይተሞች ናቸው። While imported items include cotton, silver, copper vessels and newly minted coin። ወደ ውስጥ የምናስገባቸውስ ምን ነበሩ during that time? ጥጥ ወይም ኮተን፣ ሲልቨር ብር፣ ኮፐር ወይም መዳብ እና ሳንቲሞች የታተሙ አዳዲስ ሳንቲሞች ይገቡልን ነበር ማለት ነው። ሌላው the reign of Lalibela and church building። የላሊበላ ንግስና ወይም ወደ ስልጣን መምጣት እና የቤተክርስቲያን ግንባታው ምን ይመስላል? With the Zagwe king that built 11 recurring churches in Lalibela። ላሊበላ እንግዲህ 13 ፍልፍል ውቅር አብያተ ክርስቲያናትን ያሰራ ንጉስ ማን ነበረ? የላሊበላ ንጉስ ማን ነበረ? ራሱ ላሊበላ ነው ወይም የዛጉዌ ኪንግ ላሊበላ ይባላል። So the Zagwe ruler engaged more on church construction። በዋናነት እንግዲህ ላሊበላ ማን ነው ዛጉዌ ውስጥ ያስተዳደሩ የነበሩ መሪዎች ወይም ኪንጎች ቸርች ኮንስትራክሽን ላይ ነው ብዙ ስራቸውን የሚያጠፉት ማለት ነው። The reign of Lalibela marked the peak of the Zagwe dynasty። ላሊበላ ደግሞ የዛጉዌ ዳይናሲቲን ፒክ ወይም ጫፍ ላይ የዋጣ ወይም ላይ የሰቀለ ነው ማለት ነው። ኦኬ The Zagwe rulers are left their deepest imprint on Ethiopian history through their architectural achievements in the construction of 11 rock-hewn churches in Lalibela, named after one of the more famous of their king Lalibela። እንግዲህ በዛጉዌ ሩለር ውስጥ በጣም ትልቅ አስተዋጽኦ አድርጎ ያለፈው ንጉስ ወይም የኢትዮጵያ ንጉስ ወይም በኢትዮጵያ ታሪክ በከፍተኛ ሁኔታ ስፔሻሊ በኪነ ህንጻ ዘርፍ የሚታወቀው ንጉስ ኪንግ ላሊበላ ይባላል።
ስፔሻሊ 11 ውቅር ፍልፍል አብያተ ክርስቲያናትን ያሰራ ንጉስ ነው ማለት ነው። ስለዚህ ስንት ፍልፍል አብያተ ክርስቲያን ናቸው? 11 ፍልፍል አብያተ ክርስቲያን ናቸው ማለት ነው። በኮድ መያዝ ትችላላችሁ። ምናልባት አስፈላጊ ከሆነ 11ዶችን ዝርዝሩ ብትባሉ አጠር ባለ ወይ እኔ ይዤበት የነበረበት መንገድ ነበረ። አኢ መገመደማ ሚመጎጊ አ ምንድነው? ሚ ምንድነው? ማ ምንድነው? እያንዳንዱ ስያሜ ያለው። አኢ መገመደማ ሚመጎጊ አ ማለት አማኑኤል ነው። ኢ ኢሊባኖስ፣ መ መስቀል እያለ ሚ ሚካኤል፣ መርቆሬዎስ እያለ ቤተ ደናግል፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ጎለጎታ፣ ቤተ ጊዮርጊስ ምናምን እያለ አኢ መገመደማ ሚመጎጊ ብላችሁ ባጭሩ መያዝ ትችላላችሁ ሾርት ወይ። ስለዚህ 11 ናቸው። ከ11ዶቹ መካከል ግን በጣም ዌል ናውን የሚባለው ለብቻው የተሰራው ቤተ ጊዮርጊስ የሚባለው ውቅር አብያተ ክርስቲያን ነው ማለት ነው። These churches are known as a monolithic church because they were chiseled out of a living single rock. በጣም ታዋቂ ያደረጋቸው ለምንድን ነው እነዚህን 11ዶች ከተባለ ከአንድ ወጥ ድንጋይ ተፈልፍለው የተሰሩ በመሆናቸው ነው። ኦኬ ሞኖሊቲክ ቸርች የሚላቸው ከአንድ ፍልፍል ከአንድ ድንጋይ ተጠርበው የተሰሩ በመሆናቸው ነው። Then they were recognized by UNESCO as a part of the world's cultural heritage and become a known center of tourism in Ethiopia. በዩኔስኮ የተመዘገቡና በኢትዮጵያ የቱሪዝም መስህብ ወይም የቱሪስት መስህብነት ነው እያገለገሉ የሚገኙ ሮኪውን ቸርቾች ናቸው ማለት ነው። According to the different source, the main purpose of the construction of the beautiful church of Lalibela were in the fact plan attempt to reduce other holy city of Jerusalem in Ethiopia. በዋናነት ላሊበላ ሊገነባ የቻለበት ምክንያት ወይም የላሊበላ ውቅር አብያተ ክርስቲያን ሊሰራበት የቻለበት ዋነኛ ምክንያት ሰዎቹ ለመሳለም or for pilgrimage ወደ ኢየሩሳሌም ሄዱ ነበር። ስለዚህ የኢየሩሳሌምን ጉዞ ለመቀነስ ኦኬ ወይም the holy city ወይም ቅዱስ ቦታ የምትባለውን ኢየሩሳሌምን ለመሳለም የሚሄዱ ሰዎችን ድካም ለመቀነስ ሲባል ኢትዮጵያ ውስጥ ያንን መሰል ቤተክርስቲያን መሰራት አስፈለገው ማለት ነው። So Ruha was considered to be the constitute for Jerusalem. ሩሃ እንግዲህ ጀሩሳሌምን ተተካለች ተብላ የታሰበች ቦታ ነች ወይም ላሊበላ የሚባለው ቦታ ማለት ነው ባጭሩ። ስለዚህ እዚህ ጋር እንደምታዩት እንግዲህ the well known ላሊበላ ሮኪውን ቸርች በጣም well known የሚባለው ይሄኛው ነው የመስቀል ቅርጽ ያለው ማለት ነው ወይም እዚህ ጋር የሚታየው ነው እንጂ ሌሎቹ 10ዎቹ ለብቻ ናቸው ያሉት። 10ዎቹ በአንድ ላይ እንደተሰሩት ይሄኛው ቤተ ጊዮርጊስ የሚባለው ደግሞ ለብቻው ነው የተሰራው። well known የሆነው በጣም ታዋቂ የሆነው ቤተ ጊዮርጊስ የሚባለው ፍልፍል ውቅር አብያተ ክርስቲያን ነው ማለት ነው። The Zagwe period was a golden age in Ethiopia's architecture and painting. እንግዲህ የዛጉዌ ፔሪድ ወይም ስርወ መንግስት በዋናነት ኢትዮጵያ በአርኪቴክቸር እና በፔይንቲንግ እንድታወቅ ያደረገበት ጎልደን ኤጅ ወይም ወርቃማ ጊዜ ነው ማለት ይቻላል። The construction of church were the signifier religious, architectural, architects, economic and literal revivals of the ancient Axumite civilization. ባጭሩ ይህ አሰራር ወይም በዛጉዌ ፔሪድ ይሰሩ የነበሩ ስራዎች በአክሱም ዘመን ወድቆ የነበረው ስልጣኔ እንደገና ሪቫይቫል እንዲሆን እንዲታደስ እንዲያድግ የሆነበት ጊዜ ተፈጥሮ ነበር ነው የሚለው። Cultural tradition of the Axumite states was not interrupted but continued during the Zagwe dynasty. አያችሁ ቀጥታ ስልጣን ከአክሱማይት ስቴት ወደ ዛጉዌ ዳይናስቲ ስለሆነ የተሸጋገረው የአክሱም ባህል ኦኬ ካልቸራል ትራዲሽን የምንላቸው ወይም ሌሎች ነገሮች ኢንተራፕት አልተደረጉም አልተቋረጡም ቀጥታ ዛጉዌ ላይ የቀጠሉበት ሁኔታ ነው ያለው ማለት ነው። ያ ማለት ለምሳሌ በአክሱም ስቴት ወይም በአክሱም ኪንግደም in the 4th century ማለት ነው ክርስቲያኒቲ ኢንትሮዲዩስ ሆነ። ሶ አክሱም ወደቀች ማለት ክርስቲያኒቲ ፌል አደረገ ማለት አይደለም። እንደው በዛጉዌ ዘመነ መንግስት እንደገና ሞር ያንሰራራበትና የተስፋፋበት ጊዜ ነበረ ነው የሚለው። ሶ እዚህ ጋር የተቀመጡ ነገሮች አሉ። ለምሳሌ Christianity continued to the state and official religion of the country. ክርስትና በአገሪቱ የተስፋፋበት ሁኔታ ወይም የቀጠለበት ሁኔታና ብሔራዊ ሃይማኖት የሆነበትም ሁኔታ ነበረ። ግዕዝ continued to serve as the church and written language. ግዕዝ ደግሞ የቤተክርስቲያን ቋንቋና የጽሑፍ ቋንቋ ሆኖ የቀጠለበትም ጊዜ ነበረ። A relation with Muslim rulers of the Egypt was continued.
ኦኬ ከግብጽ ሙስሊም መሪዎች ጋርም ያለው ሪሌሽን የቀጠለበት ሁኔታ ተፈጥሮ ነበር። Religious pilgrimage to the Holy Land of Jerusalem was reached its peak during the Zagwe dynasty. ሪሊጂየስ ፒልግሪሜጅ ማለት ሃይማኖታዊ ጉዞ ማለት ነው። ለምሳሌ የሚደረግ ጉዞ ስፔሻሊ ወደ ሆሊ ላንድ ኦፍ ጀሩሳሌም ወይም ወደ ኢየሩሳሌም የሚካሄደው ጉዞ በከፍተኛ ሁኔታ ፒክ ደረጃ ደርሶ የነበረበት ሁኔታ ነበረ። በኋላም ግን ላሊበላ ሮኪውን ቸርች ከተሰራ በኋላ ጉዞ ሊቀንስ ችሏል ማለት ነው። ሌላኛው ፖይንት the downfall of the ዛጉዌ ዳይናስቲ ነው። የዛጉዌ ስርወ መንግስት እንዴት ሊወድቅ ቻለ? Two factors were accountable to the downfall of the Zagwe dynasty. These are the internal factor and external factor. Like that of Axumite state, እዚህ ጋም ሁለት ፋክተሮች አሉ internal as well as external factor. Internal factor, there is no peaceful political succession with the days of the reigning of king. ውስጣዊ ችግሩ ምንድነው? አንድ ንጉስ ሞቶ ሌላ ንጉስ ሲተካ ፒስፉል በሆነ ወይ አይደለም ስልጣን ሽግግሩ ማለት ነው። የስልጣን ሽግግሩ ሰላማዊ በሆነ መንገድ አይደለም። በሱ ምክንያት ዛጉዌ ፋል ሊያደርግ ይችላል። ሌላኛው ኤክስተርናል ፋክተር ደግሞ the Semitic speaking people of Tigray and Amara were organized strong political reaction. አይታችኋል። ዛጉዌ ማለት the Cushitic speaking people ነው። ኩሾች ናቸው and ትግሬና አማራ ደግሞ they are Semitic speaking people. ስለዚህ ሁለቱ ባንድ ላይ በመደራጀት ዛጉዌን ማጥቃት ጀመሩ። that is internal factor. In the Tigray, the Christian church spread anti-Zagwe informations who all claimed the Zagwe's of appraiser or illegitimate ruler. The resistance to the Zagwe was rooted in the legends of the supposed king of Sheba. ምን የሚል ሐሳብ አመጡ መሰላችሁ? የትግራይ ክርስቲያኖች ማለት ነው። የዛጉዌ ዳይናሲቲ ሰለሞናዊ አይደለም ወይም ከኪውን ሸባ የተወረሰ ወይም ሳባ የተወረሰ ስልጣን አይደለም፣ ሰለሞናዊ አይደለም፣ ዝም ብሎ መጤ ነው። ስለዚህ መወገድ መቻል አለበት የሚል አንቲ ዛጉዌ እንቅስቃሴ ወር ሙቭመንት ተካሄደ ማለት ነው። Their goal seems to have been to bring back the former so-called the Solomonic dynasty. እንግዲህ ዋናው ዓላማቸው ሰለሞናዊ ስርወ መንግስትን ማስቀጠል ነው። ሆኖም ግን ዛጉዌዎችም የሚያስቡት ሰለሞናዊ ስርወ መንግስት እንዳላቸው ነው። ኦኬ ነገር ግን ከኪውን ሸባ የሚመዘዝ ሐረግ የላችሁም፣ ስለዚህ ስልጣኑን መልቀቅ አለባችሁ የሚሉ የሰሜኖቹ ያ ማለት ስፔሻሊ ትግራይ ክርስቲያኖች አንቲ ዛጉዌ ሙቭመንትን በከፍተኛ ሁኔታ በማስፋፋት የሰለሞኒክ ዳይናስቲ መልሶ እንዲመጣ የማድረግ ስራ ሲሰሩ ነበር። ኢቨንቹዋሊ an Amara chief ይኩኖ አምላክ being supported by the Christian church overthrew the last Zagwe king ይትባረክ in 1270. በሌላ በኩል ደግሞ የአማራ ቺፍ ወይም ምንም በለው ቺፍ ማለት አለቃ ማለት ነው ወይም መሪ ማለት ነው። ይኩኖ አምላክ የተባለ ሰው በቤተ ክርስቲያን ሰዎች በመታገዝ የመጨረሻውን የዛጉዌ ኪንግ ይትባረክ የተባለውን በ1270 ለመውረድ ቻለ ማለት ነው። ከዛም this marked the end of the Zagwe dynasty and the restoration of Solomonic dynasty. ከዛም በ1270 የዛጉዌ ዳይናሲቲ ወደቀና እንደገና የሰለሞኒክ ዳይናሲቲ ሊቀጥል ቻለ ማለት ነው። ኦኬ መልካም። ቀጣይ የምናየው ደግሞ the Gondar Empire ነው። እንግዲህ እስካሁን የዛጉዌን ዳይናሲቲ ወይም ላሊበላን በዝዋይ ነው መረዳት ያለብን። ኔክስት የምናየው the Gondar Empire ነው። The Highland Christian kings had a tradition of mobiling capital from one region to another throughout the medieval period. በመካከለኛው ዘመን እንግዲህ በኢትዮጵያ መካከለኛው ዘመን የምንለው አለ ስፔሻሊ ከ11ኛው መቶ ክፍለ ዘመን በኋላ አካባቢ ያለው ማለት ነው። ሶ the Highland Christian king የሚባሉት ከቦታ ቦታ እየተንቀሳቀሱ ነበረ ካፒታላቸውን የሚቀያየሩት ማለት ነው። ወይም ዋና ከተማቸውን ከቦታ ቦታ እየቀያየሩ ነበር የሚኖሩት because የተለያዩ ፋክተሮች አሉ እንዲንቀሳቀሱ የሚያደርጓቸው የተለያዩ ፋክተሮች ወይም ተጽዕኖች ማለት ነው። One exception to this rule was ደብረ ብርሃን founded by ዘር ያዕቆብ in 1454. ከነዚህ ግን እንደ ኤክሴፕሽን ወይም ለየት ያለው ማን ነው? ደብረ ብርሃን ነው። ደብረ ብርሃን የተመሰረተው በዘር ያዕቆብ በ1454 ነው።
በ1454 ዘርዓ ያዕቆብ ደብረ ብርሃን ከመሰረቱ በኋላ ደብረ ብርሃን ቋሚ ከተማ ለመሆን ቻለች ማለት ነው። የሃይላንድ ክርስቲያን ኪንግደም ቋሚ መቀመጫ ማለት ነው። The Gondarian period from 1636 up to 1769 refers to the period during which the rulers of the Christian king ruled from the new capital is called Gondar. ጎንደሪያን ፔሪድ የምንለው እንግዲህ ከደብረ ብርሃን ተነስቶ ስልጣን ወደ ጎንደር ሲሸጋገር ነው። ስፔሻሊ ከ1636 ከ1769 ድረስ ያለው የጎንደር ፔሪድ ወይም የጎንደር ዘመን ተብሎ ይጠራል ማለት ነው። ኦኬ እንግዲህ በዚህ ዘመን ጎንደር ወዜ ካፒታል ጎንደር እንደ ካፒታል ሆና ስታገለግል የነበረችበት ጊዜ ነበር። ጎንደር was founded as a fixed capital by King ፋሲለደስ። እንደ ቋሚ መቀመጫ ሆና ጎንደር የተመሰረተችው ደግሞ በንጉስ ፋሲለደስ ነው። የገዛውም ከ1667 እስከ 1682 ነው። የተመሰረተችው በ1636 ዓመተ ምህረት ነው ማለት ነው ጎንደር። ጎንደር then used as a capital of Ethiopia for more than 200 years. ለስንት ዓመታት ያክል? ለ200 ዓመታት ያክል የኢትዮጵያ ካፒታል ሆና ለማገልገል ችላ ነበር። ጎንደር became the political, economic, cultural centers because the Christian kings begin to stay long in the city. ከዚህ ቀደም እንግዲህ የክርስቲያን ኪንጎች ካፒታላቸውን ከቦታ ቦታ በመቀየር ነበር የሚኖሩት። ነገር ግን ንጉስ ፋሲለደስ ጎንደርን ከመሰረታት በኋላ ለ200 ዓመታት ያክል ጎንደር ላይ የነገሱ ክርስቲያን ኪንጎች በሙሉ ጎንደርን እንደ ዋና መቀመጫ አድርገው ለ200 ዓመታት ያክል ቦታቸውን ሳይቀይሩ ለማስተዳደር የቻሉበት ሁኔታ ነበረ ይለናል። One of the greatest achievements of the Gondar was in architecture. Like that of the Dabwe dynasty, ጎንደር የምታወቀው በአርኪቴክቸር ወይም በኪነ ህንጻ ጥበብ ነው። ጎንደር was known by the reign of the wonderful castle and palace built by a series of emperors since its foundation. The churches, bridges, a swimming pool were constructed. እንግዲህ እንደነገርኳችሁ ጎንደርም በኪነ ህንጻ በጣም ታዋቂ ነች። ስፔሻሊ 4 ተከታታይ ንጉሶች በነገሱባት ዘመን ጎንደር ከፍተኛ ደረጃ ደርሳ የነበረችበት ሁኔታ ነበረ። የተለያዩ ቤተክርስቲያናቶች ተገንብተዋል። ስፔሻሊ 44ቱ የሚባሉት ብሪጆች አሉ፣ ድልድዮች አሉ፣ መዋኛ ገንዳ ስፔሻሊ የጥምቀት የምታውቁ ካላችሁ የጥምቀት በዓል በከፍተኛ ሁኔታ የሚከበረው ጎንደር ነው። እነዚህ ነገሮች በሙሉ የተገነቡበት ሁኔታ ነበረ። ነዳይስ አሁንም ድረስ የጎንደር ካስትል ወይም የጎንደር ቤተመንግስት እዚህ ጋር የምታዩት ስዕሉን ማለት ነው አሁን ላይ እንደ ቱሪስት አትራክሽን ወይም ቱሪስት ሳይት ሆኖ ያገለገለ ይገኛል። ስዊሚንግ ፑል ወይም መዋኛ ገንዳው ደግሞ አሁንም ድረስ የጥምቀት የተከበረበት የሚገኝ ቦታ ነው ማለት ነው። The period between 1636 and 1706 can be considered as the golden age of ጎንደር። የጎንደር ወርቃማው ዘመን የሚባለው ከ1636 እስከ 1706 ነው። ስፔሻሊ 4ቱ ንጉሶች ከነገሱበት ሶስቱ ማለት ነው። 4ቱን ያልኩት the 3 successive kings ምንላቸው ማለት ነው። In other words, during the time of the first 3 successive kings, those are Fasilides, ruled from 1632 up to 1667. Yohannes the First ruled from 1667 up to 1682, and Yasu the First ruled from 1682 up to 1706. እስከዚህ ዘመን ድረስ ጎንደር the golden age የሚባልበት ጊዜዋ ነበረ። በእነዚህ 3 successive ኪንጎች ጎንደር enjoyed a period of glory and luxury. በጣም ክብሯ ከፍ ያለበት በጣም ቅንጡ ህይወት የሚኖሩበት ጊዜም እንደነበረ ይነግረናል። The ruling class leads a luxurious life in the beautiful palace and castle. በዋናነት እንግዲህ ቅንጡ የሆነ ህይወት አለ ስንል ለተራው ማህበረሰብ አይደለም። ፔዛንቱ ያው ፔዛንት ነው። ጭሰኛ ወይም አራሽ ገበሬ ያው አራሽ ገበሬ ነው። በየትኛውም ዘመን ቢሆን ስቲል በአሁኑ ታይም ቢሆን ገበሬ ነው። እንደተጨቆነ ነው የሚኖረው። ዝቅተኛ የሆነ ላይፍ ነው የሚኖረው። በት መኮንንቱ፣ መሪዎቹ፣ ኪንጎቹ ምንላቸው መሳፍንቱ ምንላቸው ፓርቶች ግን they lead a luxurious life. በጣም ቅንጡ የሚባል ወይም የተሞላቀቀ ህይወት በፓሌሳቸው ወይም በካስትላቸው በቤተ መንግስታቸው ያሳልፉ እንደነበረ ይነግረናል።
The establishment of Gondar marked a new chapter in the country's urban history. Okay? የጎንደር መመስረት ኢትዮጵያ ውስጥ የአርባን ሂስትሪ ማለት የከተማ ምስረታ ላይ ትልቅ አስተዋጽኦ ያደረገበት ሁኔታ ተፈጥሯል። ጎንደር developed a certain urban features very soon and witnessed a fantastic population growth. ከተሜነት በከፍተኛ ሁኔታ ጎንደር ላይ የተስፋፋበት ጊዜ እንደነበረ ነው የሚነግረን። ያ ማለት ፖፑሌሽን ግሮዝ አለ ማለት የሆነ ቦታ ላይ ከተሜነት የተስፋፋ ነው ማለት ነው። ባይ ዘ ዌይ ከተሜነት ስንል ከገጠሩ የሚለየው አንዱና ዋናው ምክንያት ጀስት የተለያዩ መሰረተ ልማቶች መቅረባቸው ብቻ አይደለም። ለምሳሌ የመብራት፣ የስልክ፣ የውሃ፣ የመንገድ አገልግሎት መቅረቡ ሳይሆን ከፍተኛ የሚባል የህዝብ ጥግግት ያለበት ከሆነ የሆነ ቦታ that is urban center እንለዋለን። ወይም ከተማማ ወይም ከተሜነት ያለበት ቦታ ነው እንደማለት ነው። The population composed of different religious, cultural, local and foreign community. ፖፑሌሽኑ እንግዲህ ከተለያዩ ህብረተሰቦች የተዋቀረ ነው። በሃይማኖት የተለያየ ህብረተሰብ አለ፣ በካልቸር የተለያየ፣ በሎካል እንዲሁም ፎሪን ኮሚኒቲዎች ሁሉ ያሉበት ሁኔታ ነበረ። ቢኮዝ ኦልሬዲ ከተሜነት በሰፊው ተስፋፍቶ ስለነበረ ማለት ነው። Due to its increasing commercial importance, Gondar becomes the center of active trade. ቦታው ስትራቴጂክ በመሆኑ ስፔሻሊ በሱዳን በኩልም ስለሚያዋስኑ ወይም ለሱዳንም ቅርብ ስለሆነ በንግድ በኩል ከፍተኛ የሆነ ስራ ሲሰራ የነበረ ወይም አክቲቭ ትሬድ የነበረበት ጊዜም ነበረ። The day and weekly market held in the city becomes a meeting point for the people from the surrounding area for exchange of their respective product. የዕለታዊ ወይም በየቀኑ የሚካሄዱ ገበያዎች አሉ። ስፔሻሊ ደግሞ ዊክሊ ማርኬት የምንለው ወይም ሳምንታዊ ገበያዎች አሉ። እነዚህ ገበያዎች ማህበረሰቡን ከተለያዩ ቦታዎች እያመጣ የሚያገናኝ እንዲሁም እነዚህ ሰዎች ተገናኝተው ያላቸውን ፕሮዳክት ኤክስቼንጅ የሚያደርጉበት ወይም የሚለዋወጡበት ወይም የሚቀያየሩበትም ጊዜ ነበር። This facilitated the intense urban-rural interaction and interdependence. ይሄ ደግሞ ከተለያዩ ቦታዎች እየመጡ ዊክሊ ወይም ዴይሊ ገበያ ላይ በመቀመጥ ፕሮዳክታቸውን ኤክስቼንጅ የሚያደርጉበት መንገድ ደግሞ የከተማና የገጠርን ኢንተራክሽን በከፍተኛ ሁኔታ ጨመረው ማለት ነው። ኢንተርዲፐንዳንሲ እንዲያድግ ሆነ። ኢንተርዲፐንዳንሲ ማለት ከተሜው በገጠሬው ዲፐንድ መሆኑን፣ ገጠሬውን በከተሜው ዲፐንድ መሆኑን የሚያመላክት ማለት ነው። ስፔሻሊ ሳምንታዊ ገበያዎች የምንላቸው ቅዳሜ ሞር ይታወቃል በሀገሪቱ ናይት ዴይስ በአሁኑ ሰዓትም ኤንድ ማክሰኞ ይኖራል፣ ሐሙስም ሊኖር ይችላል፣ ግን ሞር ፕሮባብሊ የሚታወቀው ቅዳሜ ነው። ስለዚህ በዚህ ቀን ብዙ የገጠር ሰዎች የከተማ ሰዎች እርስ በርሳቸው በመገናኘት ፕሮዳክታቸውን ኤክስቼንጅ የሚያደርጉበት፣ የሚሸሻጡበት፣ የሚገበያዩበት ሁኔታ እንደነበረ ይነግረናል ማለት ነው። ኦኬ the trade was mostly dominated by the Ethiopian Muslim known as ጀበርቲ። የንግዱ ዘርፍ እንግዲህ በከፍተኛ ሁኔታ ተቆጣጥሮት የነበሩ ኢትዮጵያ ሙስሊሞች ናቸው። እነሱም ጃበርቲ ተብለው ይጠራሉ። ጃበርቲ items of various crafts were provided by other occupational groups like ቤተ እስራኤል ኦር ፈላሻ። ሌላ ደግሞ በክራፍት ሜን ወይም ክራፍት ሜን እደ ጥበብ ወይም የሙያ ስራ የሚሰሩ ሰዎች የሸክላ ስራ ሊሆን ይችላል፣ ሽመና ወይም የጨርቃ ጨርቅ የሚሰሩ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ደግሞ ቤተ እስራኤል የሚባሉት ወይም ፈላሻ የሚባሉ ህዝቦች ናቸው። ስፔሻሊ ከእስራኤል ፈልሰው ወደ ኢትዮጵያ የመጡ ነው። ያ ማለት እስራኤል ፈርሳ በነበረችበት ጊዜ የእስራኤል ህዝቦች በዓለም ላይ ተሰደው ስለነበረ ኢትዮጵያ ውስጥ መጥተው ስፔሻሊ ጎንደር አካባቢ ላይ ተቀምጠው ነበረ። እነዚህ ቤተ እስራኤል ይባላሉ ወይም ፈላሻ ይባላሉ እና ዳይስ ወደ ሀገራቸው ወደ እስራኤል እየሄዱ ያሉበት ሁኔታ እንዳለ ይታወቃል ማለት ነው። Gondar usually was divided into several zones or quarters. They had a separate living area for the Muslim community which is still called Addis Alam. ኦኬ ጎንደር እንግዲህ በተለያዩ ዞኖች እየተከፋፈለች ነች። የተለያዩ ኮሚኒቲዎች የተለያየ መኖሪያ ያላቸው ስፔሻሊ ሙስሊሙ ማህበረሰብ የሚኖርበት የራሳቸው ቦታ አለ። ስቲል አዲስ ዓለም የሚባል ቦታ አለ። እዛ ቦታ ላይ ሙስሊሙ ኮሚኒቲ ይኖራል። ናይት ዴይስ አሁንም አዲስ ዓለም የሚባል አለ ጎንደር ላይ ማለት ነው። the Falasha also settled at the outskirts of the town. ያ ማለት ከታውኑ ወይም ከጎንደር ከተማ ትንሽ ወጣ ብሎ ያለ ቦታ ማለት ነው።
In addition, foreign community, mainly the Armenian, Greek, Indians were conducting trades in Gondar with their own living quarter. እነዚህ የውጭ ኮሚኒቲዎች ደግሞ ወይም የውጭ ሀገር ዜግነት ያላቸው ሰዎች ደግሞ ስፔሻሊ እና አርሜኒያዎች፣ ግሪኮች፣ ኢንዲያዎች የሚኖርበት የራሳቸው ቦታ አላቸው። ኦኬ በመኖሪያ ቦታቸው በመቀመጥ ከሌላው ማህበረሰብ ጋር በመገናኘት ፕሮዳክታቸውን ኤክስቼንጅ ያደርጋሉ ወይም ንግዳቸውን ያጧጡፋሉ ይለናል። Next important point, the decline of the royal power. እንግዲህ የአክሱማይት ስቴት የወደቀበት ምክንያት አይተናል። የዛጉዌ ዳይናስቲ የወደቀበትን ምክንያት አይተናል። አሁን ደግሞ የጎንደር አወዳደቅ ወይም ዲክላይን ያደረገበትስ ምክንያት ምንድነው? The last powerful king before the Gondar entered to the political disorder and social unrest was ኢያሱ the first or ኢያሱ the great. እንግዲህ የመጨረሻው የጎንደር ንጉስ የመጨረሻው ስንል በጣም ፓወርፉል የሚባል ወይም ጎንደር በፖለቲካ ዲስኦርደር ከመግጠሙ በፊት ወይም ጎንደር ላይ የፖለቲካ ለመረጋጋት ከመድረሱ በፊት ወይም ማህበራዊ እረፍት ከማጣቱ በፊት የነበረው ስትሮንግ መሪ ኢያሱ the first ወይም ኢያሱ the great ይባል ነበር እንጂ በኢያሱ ዘመን ጎንደር ፖለቲካል ዲስኦርደር አለባት ወይም ሶሻል አንረስት አለባት ማለታችን አይደለም። ግን the last because ሶስቱ ሰክሰሲቭ ኪንጎች በነበሩበት ጊዜ ነው ጎንደር ግሬት ደረጃ ወይም ትልቅ ቦታ ላይ ደርሳ የነበረችው። So, the assassination of Iyasu the first in 1706 once again opened the political disorder as a result of plot, poisoning and power struggle. እንግዲህ ኢያሱ the first የተባለው ወይም ኢያሱ the great ታላቁ ኢያሱ የሚባለው ተገሎ ነው የሞተው። መቼ? በ1706 So, በ1706 ተገሎ ከሞተ በኋላ ፖለቲካል ዲስኦርደር፣ ሶሻል አንረስት ወይም የማህበረሰባዊ እረፍት ማጣት፣ የፖለቲካው መዘበራረቅ ኦኬ እና የተለያዩ ነገሮች ሊፈጠሩ ይችላል። Regional warlords became the most powerful and began to exercise the power in the name of the weak central king. የተለያዩ ሪጂናል ዋርሎድ ወይም የሰፈር አለቆች የምንላቸው ኦኬ ምንድነው የሚባለው? በየሰፈሩ የየራሳቸውን ጎሳ ወይም የየራሳቸውን አለቃ ሾመው የሚተዳደሩ ሴንተር ላይ ግን በጣም ደካማ የሚባል ኪንግ ተቀምጧል። እንደስ ምንድነው የሚባለው? ሲምቦል ለሲምቦል የተቀመጠ ሴንተር ላይ የተቀመጠ አንድ ንጉስ አለ። ግን በየሰፈሩ ራሳቸውን የሚያስተዳድሩ የተለያዩ ሪጂናል ዋርሎርዶች አሉ ወይም የጎበዝ አለቃ የምንላቸው ማለት ነው። Gondar also engaged in the conflict over a religious principle or doctrine. ሌላው ደግሞ ከፖለቲካል ዲስኦርደር እና ከሶሻል አንረስት በተጨማሪ ሪሊጂየስ ኮንፍሊክት ነበረ። በምንድነው የሃይማኖታዊ ግጭቱ? በፕሪንሲፕል ኤንድ ዶክትሪን ነው፣ በዶግማና ቀኖና። ስፔሻሊ ክርስቲያኖች ራሳቸው አንደኛው ክርስቲያን እንደዚህ ነው መሆን ያለበት ይላል፣ እንዲያዘር ክርስቲያን ደግሞ እንደዚህ መሆን አለበት ብለው በዶግማ ኤንድ ቀኖና ምን ይሉ ነበረ? ይጣሉ ነበር ወይም ኮንፍሊክት ይፈጥሩ ነበር። ስለዚህ ለጎንደር ውድቀት አንደኛ ፖለቲካል ዲስኦርደር አለ፣ ሁለተኛ ሶሻል አንረስት አለ፣ ሶስተኛ ደግሞ ሪሊጂየስ ኮንፍሊክት ነበረ ማለት ነው። ሪሊጂየስ ኮንፍሊክት ነበረ በፕሪንሲፕል እና በዶክትሪን። ሌላው ወዝ እትዬ ምንትዋብ ማን ነች? በጎንደር ፔሪየድ የምናገኛት ሴት ነች እትዬ ምንትዋብ። After the death of King Bakafa in 1730, once again royal power began to decline. እንግዲህ ኪንግ በካፋ በ1730 ከሞተ በኋላ once again royal power began to decline. royal power እንደገና መውደቅ ጀመረ ማለት ነው። his son and successor ኢያሱ the second ኢያሱ the little ተብሎ ይጠራል። አሁን ኢያሱ the first ኢያሱ the great ተብሎ ነው የሚጠራው። ኢያሱ the second ደግሞ ኢያሱ the little ወይም ታናሹ ኢያሱ ማለት ነው። ከ1730 እስከ 1755 ነው ያስተዳደረው። was a minor when he came to power. The mother of ኢያሱ the second and wife of Bakafa እቴጌ ምንትዋብ began to rule on the behalf of her son. እንግዲህ ኢያሱ the second እናቱ ማነች? እቴጌ ምንትዋብ።
እቴጌ ምንትዋብ ማነች ካል የኢያሱ ዘሰከንድ ወይም የኢያሱ ዘሊትል እናት እና የአፄ በካፋ ሚስት ነች። ከዛ አፄ በካፋ በ1930 ስለሞተ ልጁ ንጉስ ተደርጎ ተሾመ። ነገር ግን ልጅ ስለሆነና ማስተዳደር ስለማይችል እቴጌ ምንትዋብ እንደራሴ ሆና አገሪቱን ማስተዳደር ጀመረች ማለት ነው። on the behalf of her son. እቴጌ ምንትዋብ was became dominant and prominent women in the politics of the last stage of the Gondarian period. እንግዲህ እቴጌ ምንትዋብ ማለት በጎንደር የመጨረሻው ዘመን ዶሚኔት እና ፕሮሚነንት ወይም ወሳኝነት ያላት ስፔሻሊ በጎንደር ፖለቲካ ወሳኝነት ያላት ሴት እንደሆነች ይነግረናል። she was supported by her brother ራስ ወልደ ልዑል። አሁን እሷ ልጇን ነው የምታግዘው። እሷን ደግሞ ማን ያግዛታል? ወንድሟ ራስ ወልደ ልዑል የሚባል ወንድም አላት፣ እሱ ያግዛታል። the exercise of real power by ምንትዋብ and ወልደ ልዑል undetermined the power of ኢያሱ II. undermined the power of the ኢያሱ II. እንግዲህ ወንድሟና እሷ ሆነው አገር እያስተዳደሩ የኢያሱ II ስልጣን ዳትማች የሚታወቅ አይደለም፣ ተሸፈነ። because እናቱ እንደራሴ ሆና የምታስተዳድር ከሆነ እሷ ደግሞ ሴት ስለሆነች እና አጋዥ ወይም ረዳት ስለምትፈልግ ወንድሟን እንዲያግዛት ማድረጓ ኢያሱ II ስልጣኑ ዳትማች የሚታወቅ አይደለም ማለት ነው፣ ቪዚብል አይደለም ማለት ነው። so ኢያሱ II in 1755 was succeeded by his son ኢዮአስ ruled from 1755 up to 1769. ከዛ ኢያሱ II ደግሞ በማን ተተካ? በልጁ። የኢያሱ II ልጅ ማን ነው? ኢዮአስ። ኢዮአስ ከመቼ እስከ መቼ አስተዳደረ? ከ55 እስከ 69። ምንትዋብ and her brother control real power. አሁንም ኢያሱም ኑሮ የኢያሱ ልጅም ሲተካ ሙሉ ስልጣኑ በማንና በማን መካከል ነው ያለው? በምንትዋብና በወንድሟ በራስ ወልደ ልዑል እጅ ውስጥ ነው ሪል ፓወር ያለው። so ራስ ቢትወደድ ወልደ ልዑል was more powerful than the king. ቢትወደድ የሚባል ማዕረግም ተሰጥቶታል። ስለዚህ ራስ ቢትወደድ ወልደ ልዑል ከኪንጉ በላይ ከኢዮአስ በላይ ሞር ስልጣን አለው ማለት ነው፣ ሞር ፓወር አለው ማለት ነው። the title of ራስ ቢትወደድ was more important. ይሄ ማዕረግ ራስ ቢትወደድ የሚባለው ማዕረግ በጣም ጠቃሚ ነው፣ ወይም ብዙ ሰዎች ይህን ስልጣን ወይም ይህን ማዕረግ ለማግኘት የሚሽቀዳደሙበት የሚሻወቁበት ማዕረግ ነው ማለት ነው ራስ ቢትወደድ። to manipulate the king as they wanted, the regional lords began to aspire and compete for that position. okay especially ሪጂናል ዋርሎርድ የሚባሉት ወይም የየአካባቢዎች አለቆች ኦኬ እነዚህ ሰዎች እንግዲህ ይህን ራስ ቢትወደድ የሚለው ማዕረግ ለማግኘት ሲሉ ብዙ ነገር ያደርጉ ነበር። the absence of the powerful successor to the throne resulted in the rise of ምንትዋብ and ወልደ ልዑል። ባጭሩ እንግዲህ ጠንካራ የሆነ ኪንግ አለመኖሩ ወይም አለመተካቱ ምንትዋብና ወልደ ልዑል ወደ ስልጣን እንዲመጡ ወይም ስልጣኑን እንዲቆጣጠሩ አድርጓቸዋል ማለት ነው። the gradual concentration of power in the hand of ራስ ቢትወደድ leads to the decline of the king's power. ከዛ ሙሉ በሙሉ ስልጣን ወደ ራስ ቢትወደድ ወልደ ልዑል ሲሸጋገር የኪንጉ ፓወር ወይም የኪንጉ ስልጣን ሙሉ በሙሉ ምን እያለ መጣ? ዲክላይን እያደረገ እየወደመ እየጠፋ ለመምጣት ቻለ ማለት ነው። በዚህ ጊዜ ዊክ የሚባል ኪንግ ራሱ የማይኖርበት ጊዜ ላይ ደረሱ ማለት ነው። ዜን ወዴት ሊድ አረጋቸው ወይም ወዴት ከተታቸው? ዘመነ መሳፍንት ወይም ዘይራ ኦፍ ዋርሎርድ ወደሚባለው ከተታቸው። ስፔሻሊ ከ1769 ጀምሮ እስከ 1850 ማን ነው እስከ 1885 በዋናነት ቴዎድሮስ እስከመጣበት ዘመን ድረስ ማለት ነው። አፄ ቴዎድሮስ እስከመጣበት ዘመን ድረስ ከ1769 ይዞ እስከ 1885 ዘመነ መሳፍንት ተብሎ ይጠራል ወይም ዘይራ ኦፍ ዋርሎርድ ቢኮዝ ኪንጎቹ ደካሞች ሆኑ። ስልጣኑን ለራስ ቢትወደዶች ወይም ዋርሎርዶች ወይም ሪጂናል ዋርሎርዶች ሰጡ። በዚህ ጊዜ በየሰፈሩ
የየራሱን አለቃ ወይም የጎበዝ አለቃ መስርቶ ሁሉም የበላይ ለመሆን የርስ በርስ ጦርነት ወይም ሲቪል ዋር ሲያካሂዱ የነበረበት ሁኔታ ተፈጠረ ማለት ነው። ሰው ዘመነ መሳፍንት ማለት ነው ወይም the era of warlord ማለት ነው። Fine. The ዘመነ መሳፍንት is a period in the history of Ethiopia which more or less started with the death of Iyas in 1769 and lasted with the rise of Theodoric II in 1855. ባጭሩ እዚህ ጋር 85 ሳይሆን 55 በሉት እሺ ይሄንን 55 እስከ 1885 ሳይሆን እስከ 1855 ማለት ነው። ስለዚህ ዘመነ መሳፍንት መቼ ተጀመረ ካል ኢዮአስ የተባለው ንጉስ ወይም ያጼ ኢያሱ ዘሰከንድ ልጅ በ1769 ከሞተ በኋላ እስከ ቴዎድሮስ መምጣት ድረስ አጼ ቴዎድሮስ በ1855 እስከመጣበት ዘመን ድረስ ያለው ዘመን the era of warlord ወይም ዘመነ መሳፍንት ብለን እንጠራዋለን። The American term ዘመነ refers to the certain period or duration in history ዘመን ማለት ነው ባጭሩ ጊዜ ማለት ነው ወቅት ማለት ነው ዘመነ ማለት የመሳፍንቶች ዘመን ማለት ነው። የተለያዩ መሳፍንቶች በየጎጣቸው የራሳቸውን ህዝብ ያስተዳድሩ የነበረበትና ከሌሎች መሳፍንቶች ጋር ውጊያ ሲያደርጉበት የነበረበት ጊዜ ነው ዘመነ መሳፍንት የምንለው። In the English is equal term is era. The American term መሳፍንት in English literally version of princess or lord እንደማለት ነው። መሳፍንት ማለት princess ወይም lord ማለት ነው። just መሳፍንት ይሏል በአማርኛው አይደለም። በእንግሊዘኛው ፕሪንሴስ ማለት እንደ ልዑል ወይም እንደ መሪ እንደ ጌታ ምናምን ተብሎ የሚጠራ አይነት ነው። ዘመነ ደግሞ ኢራ ማለት ነው በእንግሊዘኛው። So princess means the son or closer relatives to the king or the queen. ፕሪንስ የምንለው ወይም ልዑል የምንለው ደግሞ የንጉስ ልጅ ወይም የኪውን ልጅ የንግስት ወይም የንጉስ ልጅ ወይም የቅርብ ዘመድ ማለት ነው። The literal meaning of ዘመነ መሳፍንት is therefore the era of princess or the era of warlord ብለን ዲፋይን እናደርገዋለን ወደ እንግሊዘኛው ተርም ሲቀየር። ዘመነ መሳፍንት ማለት era of princess or era of warlord እንደማለት ነው። The king in Gondar was a puppet or a symbol. The king is merely reigned. They do not rule the country or ባጭሩ ህዝቡን ወይም the people መምራት አይችሉም ማለት ነው። ያ ማለት መሰላችሁ በዚህ በዘመነ መሳፍንት ጊዜ ንጉሱ ፑፔት ነው አሸንጉሊት ነው ወይም ጀስት ዝም ብሎ ለሲምቦል ብቻ የተቀመጠ ነው። ምንም አይነት ስልጣን የለውም። ምንም የማዘዝ ይሄን አድርጉ የማለት ኃላፊነት የለውም። ግን ንጉስ ተብሎ ተሾሟል። ስራውን የሚሰሩት እነማን ናቸው? እነዚህ ዋርሎርዶች ናቸው ወይም ሪጂናል ዋርሎርድስ የምንላቸው ማለት ነው። ራስ ወልደ ልዑል was dead in 1767 የማን ወንድም ነው? የእቴጌ ምንትዋ ወንድም ነው። በ1767 ሞተ። His death was followed by the power struggle between እቴጌ ምንትዋ the grandmother of the reign king Iyas and ዋቢ the mother of reigning king Iyas። አሁን ተመልከቱ የራስ ወልደ ልዑል ሞት ምክንያት ምንድነው ካል በእቴጌ ምንትዋብና በዋቢ መካከል የተደረገ ሽኩቻ ነው። እቴጌ ምንትዋብ ማለት የኢያስ አያት ነች ወይም ግራንድ ማዘር ነች። ዋቢ ማለት ደግሞ የኢያስ እናት ነች። ስለዚህ ዋቢ ከሌላ ጎሳ ትመዘዛለች ዋቢ። እቴጌ ምንትዋብ ደግሞ ጎንደሬ ነች። ስለዚህ በሁለቱ መካከል ሽኩቻ ተፈጠረ ማለት ነው። especially ምንትዋብ ማለት እንግዲህ was from the ቋራ and supported by her kinsmen from ቋራ። ባጭሩ ምንትዋብ ከየት ነች? ቋራ የሚባል ጎንደር አካባቢ የሚገኝ ቦታ አለ። ከዛ ነው የምትመዘዘው። የዘራረጓ የቋራ ህዝብ ይደግፋታል። በሌላ በኩል ዋቢ ደግሞ on the other hand was from the ወሎ and wanted to maintain her rule in the name of her son king Iyas። ዋቢ የምትባለዋ ደግሞ ከወሎ ነው የምትመዘዘው። ስለዚህ በወሎና በጎንደር መካከል የስልጣን ሽኩቻ ተነሳ። ይሁን በልጃቸውና በልጅ ልጃቸው ስልጣን ማለት ነው። She was supported by the Oromos already standing in ጎንደር። ዋቢ ደግሞ በማን ተደገፍ ነበር? አሁን ምንትዋብ በቋራ ህዝብ ሰፖርት ይደረግ ነበር። ዋቢ ደግሞ ወሎዬ ነች።
ከዛም ጎንደር ላይ በሚኖሩ የኦሮሞ ፒፕሎች ሰፖርት ትደረግ ነበር ማለት ነው። ይቺ ዋቢ የምትባለው አይ ቲንክ የኦሮሞ ዘር አለባት ወይም የሆነ ስርወ መንግስት አለ ወርታችን እናየዋለን። ዋቢ የምትገኝበት የዘር ሐረግ ማለት ነው። ስፔሻሊ ከኦሮሞ ጋራ የሆነ ኢንተርሊሽን ምንድነው የሚባለው ሪሌሽን አላት ወይም ዝምድና አላት። ስለዚህ በምንትዋብ እና በዋቢ መካከል የስልጣን ሽኩቻ መጀመሩ ለዘመነ መሳፍንት መነሳት እንደ ምክንያት ሆነዋል ማለት ነው ጎንደር ላይ። ይሁላ ሲሆን ግን ለምሳሌ ዋቢን ሰፖርት የሚያደርጓትም እዛው ጎንደር ላይ የሚኖሩ ኦሮሞዎች ናቸው። እንዲሁም ምንትዋብንም ሰፖርት የሚያደርጓት እዛው ጎንደር ላይ የሚኖሩ ቋራዎች ናቸው ወይም ጎንደሬዎች ማለት ነው። ቢጊኒንግ ኦፍ ዘመነ መሳፍንት እንዴት ነበረ? ምንትዋብ in an attempt not to lose the power invited the Tigrayan warlord ራስ ሚካኤል ስዑል to maintain peace and order in ጎንደር። እንግዲህ ምንትዋብ እንደ ንግስቱና ጎንደር ላይ አገሪቱን እያስተዳደረች ነው። ትግራይ ላይ የሚኖር ሌላ ዋርሎርድ አለ ወይም የጎበዝ አለቃ እንበለው። እሱም ማን ይባላል? ሚካኤል ስዑል ይባላል። መቶ እንዲያግዛትና ጎንደር ላይ ፒስ ኤንድ ኦርደር እንዲሰፍን ወይም ሰላምና ደህንነት እንዲሰፍን ጋብዘው ይመጣል። ማን? ራስ ሚካኤል ስዑል ማለት ነው። በማን የተጋበዘው? በእቴጌ ምንትዋብ ማለት ነው። he arrived Gondar in 1769 but ራስ ሚካኤል ስዑል created another political crisis by killing the reigning king ኢዮአስ in 1769 which marked the beginning of ዘመነ መሳፍንት። ለእርዳታ የተጠራው ራስ ሚካኤል ስዑል ጎንደር ላይ መጥቶ ንጉሱን በ1769 በመግደል እሱም ኢዮአስ የተባለው ንጉስ ወይም የእቴጌ ምንትዋብን የልጅ ልጅ በመግደል ሌላ ፖለቲካል ክራይሲስ ፈጠረ ማለት ነው ሰው። ይህ ክራይሲስ ወደ ምን አመራ? ወደ ዘመነ መሳፍንት ጅማሮ ማለት ነው። ራስ ሚካኤል became a kingmaker. Therefore, he had the power to bring kings to the throne and depose them as he wished. ያ ማለት ኪንግ ሜከር ማለት ንጉሶችን የሚሾም የሚያወርድ ሙሉ ስልጣን አገኘ ማለት ነው። ተጋብዞ መጣ፣ ፓወር አለው፣ ስልጣን አለው፣ የጦር መሳሪያ አለው። በዛ ምክንያት ጎንደር ላይ ኪንግ ሜከር ሆነ። ከፈለገ አንዱ ንጉስ አድርጎ ይሾማል፣ ከፈለገ ያወርደዋል ማለት ነው። ኤክስትሪም አክሽን ቴክን ባይ ራስ ሚካኤል made him unpopular and leads to the creation of a union against him. ይህ የሚያደርገው ድርጊት ግን በዛ አካባቢ ያልተለመደና አዲስ ስለሆነ እሱን የማስወገድ ወይም እሱን የማጥፋት ወይም እሱን ከጎንደር የማባረር ሌላ ዘመቻ ተከፈተበት ማለት ነው። in 1771 the ruler of ጎጃም ወሎ ላስታ defeated ራስ ሚካኤል at the battle of ሳብራኩሳ ሽምብራቆ ሌላ ነው። ስለዚህ በ1771 የጎጃም የወሎና የላስታ መሪዎች ራስ ሚካኤል ስዑልን በመዋጋት ሊያባርሩ ይችላል ወይም ሊያሸንፉ ይችላል። የት የሚባለው የጦር ሜዳ ላይ? ሳብራኩሳ ተብሎ የሚጠራ ቦታ ላይ ማለት ነው። ሳብራኩሳ ተብሎ የሚጠራ ባትል ላይ በ1771 በሶስቱ ጥምረት በጎጃሞች በወሎችና በላስታዎች ጥምረት ሊያባርሩ ይችላል። ራስ ሚካኤል forced to return to ትግራይ ደን በመጨረሻ ወደ ትግራይ ወይም ወደሚመራበት ቦታ ወደ ቄው ወደ ትግራይ እንዲመለስ ተገደደ ማለት ነው። Between 1771 and 1786 various regional lords competed to become the next ራስ ቢትወደድ and indirectly control royal power. ባጭሩ ራስ ቢትወደድ ማለት ጀስት ትልቅ ስልጣን ያለው ሆነ ስፔሻሊ በዘመነ መሳፍንት ማለት ነው። የመጀመሪያው ራስ ቢትወደድ የእቴጌ ምንትዋብ ወንድም ነበረ፣ ራስ ልዑል የሚባለው ማለት ነው። ራስ ወልደ ልዑል ተብሎ የሚጠራው። ስለዚህ ከ1771 ያ ማለት የትግራዩ ልዑል ራስ ሚካኤል ስዑል ከተባረረ በኋላ ወይም ተሸንፎ ከሄደ በኋላ እስከ 1786 ድረስ የተለያዩ ሪጂናል ዋርሎርዶች ራስ ቢትወደድ የሚባለውን ማዕረግ ለማግኘት እርስ በርሳቸው ሲሻኮቱ ነበር። ራስ ቢትወደድ የሚባል ስልጣን አገኙ ማለት ጀስት እንደ ኪንግ ሜከር ሆነው ያገለግላሉ ማለት ነው። ኢንዳይሬክትሊ ኪንግ በሏቸው ወይም መሪ እንደመሆን ማለት ነው። in 1786 the post of ራስ ቢትወደድ was occupied by the Oromo family the ወራሼ commonly known as the የጁ dynasty። በ1786 ምን ሆነ ይለናል?
አሁን በእቴጌ ምንትዋብና በዋቢ መካከል ነበረ ኮንፍሊክቱ ወይም ሽኩቻው then ዋቢ አሸንፋ እንደማለት ነው። በ1786 the Oromo family occupied the power ወይም ስልጣኑን ሊቆጣጠሩ ይቻሉ ማለት ነው። እዛው ጎንደር ላይ ሆኖ ማለት ነው። ምን ይባላሉ? ወራሼህ ተብለው ይጠራሉ። ወይም በየጁ ዳይናሲቲ የሚባልም ስም ይሰጣቸዋል። ስፔሻሊ ከወሎ ናቸው ወይም ወሎ አካባቢ የሚኖሩ ኦሮሞዎች እንደሆኑ ነው የሚያስቀምጠው። ስለዚህ አሊ ጓንጉል ተብሎ የሚጠራው ወይም አሊ the first is believed to be the founder of the dynasty የዚህ የየጁ ዳይናሲቲ ፋውንደር አሊ the ጓንጉል ወይም አሊ the first ተብሎ ይጠራል። የማን መስራች? የየጁ ዳይናሲቲ ማለት ነው። they made ደብረ ታቦር their seats of power and acted as a guardians of the king at the ጎንደር መቀመጫቸውም የት ነው ያደረጉት? ደብረ ታቦር የሚባለው የደቡብ ጎንደር ዋና ከተማውን የምታገለግለው ቦታ ነች። አሁን መቀመጫቸው አደረጉት የነማን? የየጁ ዳይናሲቲ ማለት ነው። In 1730 King Bakafa died and was succeeded by his son Yuaz II, but actually power was in the hand of ምንትዋብ and her brother ወልደሉል። ታሪኩን አጠር ሲያደርገው እዚህ ጋር ማለት ነው። በ1730 ኪንግ በካፋ ሞተ። ከሞተ በኋላ ልጁ ኢዩአዝ II ቢተካም እንኳ ሙሉ ስልጣኑን ተቆጣጣሩት የነበሩት እናቲቱ ምንትዋብ እና ወንድሟ ራስ ወልደሉል ነበሩ። In 1755 ኢያሱ II died and was succeeded by his son Yuaz. ምንትዋብ and ወልደሉል continued to exercise actual power as usual. በ1755 የዩአዝ ልጅ ሆነው የኢያሱ II ኢያሱ II ሞተ። ከዛም ኢዩአስ የተባለ ልጅ ተተካ። ነገር ግን አሁንም ስልጣኑ በምንትዋብና በወንድሟ ኤክሰርሳይዝ እየተደረገ ቆየ ማለት ነው። ቀጠለ። ኦኬ በካፋ ከሞተ በኋላ ኢዩአስም ሲተካ ኢያሱም ሲተካ ስለዚህ በ1755 ኢያሱ II ሞተ። ከዛም ስልጣኑን ለልጁ ሰጠ ለኢዩአስ ማለት ነው። ነገር ግን ኢዩአስ ዊክ ስለሆነ ምንትዋብና ወንድሟ ስልጣኑን ይዘውት ቆዩ ማለት ነው። and again in 1767 ወልደሉል died ወልደሉል ሞተ። የማን ወንድም? የምንትዋብ ማለት ነው። ከሞተ በኋላ ምንትዋብና ዋቢ competed for power ዋቢ የኢዩአስ እናት ነች and ምንትዋብ ደግሞ የኢዩአስ አያት ነች። ስለዚህ በአያቱና በእናቱ መካከል የስልጣን ሽኩቻ ገጠመ ማለት ነው። ማን ከመሞቱ በኋላ? ወልደሉል ወይም የምንትዋብ ወንድም ሲሞት ማለት ነው። ራስ ሚካኤል ሶል arrived at ጎንደር upon ምንትዋብ invitation ከዛም በ1769 አካባቢ ወይም 67 አካባቢ ራስ ሚካኤል ሶል የተባለ የትግራይ መሪ በምንትዋብ invitation ወይም ግብዣ ወደ ጎንደር መጣ። ምን ለማድረግ ነበር የመጣው ብለናል? peace and order ለማስፈን ማለት ነው። and again in 1769 ራስ ሚካኤል killed ኢዩአስ and that marked the beginning of the ዘመነ መሳፍንት። በ1769 ተጋብዞ የመጣው ከትግራይ ተጋብዞ የመጣው ሚካኤል ሶል ማን ገደለ? ኪንግ ኢዩአስን ገደለው። ከዛም ኪንግ ሜከር ሆነ ራስ ሚካኤል ሶል ማለት ነው። ከዛ በኋላ ዘመነ መሳፍንት ቢግን አደረገ ወይም ጀመረ ማለት ነው። again in 1771 ራስ ሚካኤል was defeated and back to ትግራይ። የጎጃም የወሎና የላስታ ዋርሎርዶች በአንድ ላይ በመተባበር ወይም ዩኒየን በመፍጠር የትግራዩን መኳንንት ራስ ሚካኤል ሶልን at the battle of ሳብራኩሳ በማሸነፍ ወደ ትግራይ መለሱት። መቼ? በ1771 ይቀጥላል። in between 1771 and 1786 regional warlords competed to assume the position of ራስ ቢትወደድ። ከ1771 እስከ 1786 ድረስ የተለያዩ በየቦታው የሚገኙ የጎበዝ አለቆች ራስ ቢትወደድ የሚባለው ማዕረግ ለማግኘት በከፍተኛ ሁኔታ ኮምፒት ሲያደርጉ ቆዩ። in between 1786 and 1853 the የጁ ሎርድ controlled the position of ራስ ቢትወደድ and acted as the guardians of the puppet king at ጎንደር። ከ1786 እስከ 1853 ድረስ ደግሞ የጁ ዳይናሲቲ የሚባለው ወይም የጁ ሎርድ ወይም ዋቢ የምትባለው ሴት አሸንፋ ማለት ነው። ወይም የጁ ዳይናሲቲ መስራች ራስ አሊ ጓንጉል ነው ብለናል። ወይም አሊ the first ማለት ነው። ደብረ ታቦር ላይ ሴንተራቸውን በማድረግ ጎንደር ላይ ያለውን ፑፔት ኪንግ ወይም የአሻንጉሊት ንጉስ እንደ ጋርዲያን ሆነው የራስ ቢትወደድነት ማዕረግን ይዘው ቀጠሉ። the emperor in ጎንደር merely reigned they didn't rule። ጎንደር ውስጥ ኢምፔሪየር ወይም አጼው ለስሙላ ብቻ ይሾማል፣
ምንም ግን መምራት አይችልም ወይም ምንም መብት የለውም ማለት ነው። Again another point, the main feature of ዘመነ መሳፍንት የዘመነ መሳፍንት መገለጫዎች ምን ነበሩ? The main feature of ዘመነ መሳፍንት were religious or doctrine division የሃይማኖት ክፍፍል ነበረ። በዶግማ ቀኖና ይከፋፈሉ ነበረ። ፖለቲካል ዲቪዥን በፖለቲካ መከፋፈል ነበረ። ዊክ ሴንትራል ኦቶሪቲ ማዕከላዊ ወይም ኪንጉ ወይም ንጉሱ አጼው ምንም አይነት አውቶሪቲ ወይም ስልጣን የለውም፣ ዊክ ነው። ኮንቲኒዩስ ኦፍ ሲቪል ዋር የእርስ በርስ ጦርነቱ እንደቀጠለ ነው። ኤንድ ሶሻል ዲስኦርደር ኤንድ አዘርስ was the feature or the main feature of ዘመነ መሳፍንት ማለት ነው። Through ዘመነ መሳፍንት various regional lords fought for the following reason በዘመነ መሳፍንት እንግዲህ የተለያዩ ሪጂናል ዋርሎርዶች ፋይት ሲያደርጉ ወይም ሲፋለሙ የነበሩባቸው የተለያዩ ምክንያቶች አሉ። ከነሱ መካከል የመጀመሪያው to take position of ራስ ቢትወደድ ዋናው ራስ ቢትወደድ የሚባለው ማረግ ይዘው ጀስት ኪንግ ሜከር መሆን ስለሚፈልጉ ነው። ኪንጉን ይሾማሉ ያወርዳሉ ማለት ነው። ኪንጉ ግን ዝም ብሎ መሾም ብቻ ነው እንጂ ምንም ስልጣን የለውም። and again to expand their territory ሪጂናል ዋርሎርድ ነው ስንል የጎጃም ሪጅን፣ የወሎ፣ የላስታ፣ የትግራይ እያለ የተለያዩ ሪጅኖች ስላሉ የነሱን ግዛት ማስፋፋት። ለምሳሌ እንበልና የጎጃሙ አሸነፈ ብንል ወይም ትልቅ ጦር አለው ብንል ጎጃምን የማስፋት ስራ ይሰራል ማለት ነው። የላስታውም ከሆነ እንደዛው፣ የወሎም ከሆነ እንደዛው፣ የትግራይም ከሆነ እንደዛው። እሱ ሌላኛው ሪዝናቸው ነበር። The endless civil war of the ዘመነ መሳፍንት harmfully affected the development of Ethiopia by reducing productivity ኢትዮጵያን በእርስ በርስ ጦርነት በከፍተኛ ሁኔታ ወደ አዘቅት የከተተበትም ዘመን ነበር። It greatly affected the life of peasants, trade and industriousness or hard working, which becomes one important cause of the country's backwardness. በዋናነት እንግዲህ ስፔሻሊ የፔዛንቱን ላይፍ ወይም የአርሶ አደሩን ወይም የጭሰኛውን፣ የነጋዴዎችን፣ የተለያዩ ሃርድ ወርኪንግ ግሩፖችን የነሱን ላይፍ በከፍተኛ ሁኔታ ያመሰቃቀለ ጊዜ እንደነበረ፣ በዋናነት ደግሞ ኢትዮጵያ ኋላ ቀር ሆና ወይም ከሌሎች ሀገሮች ወደ ኋላ ተጎትታ እንድትቀር ያደረገበትም ዘመን እንደሆነ ይነገራል። ዘመነ መሳፍንት ወይም the era of warlord ምንለው ማለት ነው። And again ዘመነ መሳፍንት was ended in 1855 by Theodore II who get rid of the powerful regional lords and for major battle በመጨረሻም ዘመነ መሳፍንት አጼ ቴዎድሮስ ወይም ዳግማዊ ቴዎድሮስ ወደ ስልጣን በ1855 ሲመጡ ሙሉ በሙሉ እነዚህ ሪጂናል ዋርዶችን በማሸነፍ ስፔሻሊ በአራት ባትሎች ወይም በአራት የጦር አውድማዎች በማሸነፍ የተበታተነችውን ኢትዮጵያ አንድ በማድረግ እንደገና ኢትዮጵያ ወደ ነበረችበት ወይም ዘመናዊ የሚባል ኢትዮጵያ እንዲጀምር ወይም ሞደርን ኢትዮጵያ የምትባለው በ1855 እንድትጀምር የሆነበት ሁኔታ ተፈጥሯል ይለናል ማለት ነው። ሶ ጋይስ እንግዲህ ዛሬው ክላስ ይሄን ይመስል ነበር። በሚቀጥለው በፓርት 3 ደግሞ እስላሚክ ሱልጣኔትስ በሚል ቶፒክ የምንገናኝ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁንም ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። በሚቀጥለው ፓርት እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።